ደስ ያለው ሰው ለኢየሱስ ከዚህ በላይ አለልታ ጭብጨባ ክብር ይገባዋል። ከዚህ በላይ ከዚህ በላይ ሃሌሉያ። ዛሬ ደስታችን ቀን ነው። ደስ ያለው ሁሉ አለልታውን ለጌታ ያሰማል፣ ጭብጨባውን ያሰማል። ኢየሱስ በመዓላችን ሕያው ነው። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ሁላችንም ለተወሰነ ደቂቃ በእያለንበት አረፍ አረፍ እንላለን። ወደ ፕሮግራሞቻችን በቀጣ እንገባለን። አስመላኪዎቻችን ዘመናችሁ ይባረክ። አጨብጭቡላችሁ ለአስመላኪዎች። ክብር ለኢየሱስ ይሁን። በቀጥታ ከዚህ በኋላ ወዳሉት ፕሮግራሞች እንሄዳለን። አስቀድሞ የተልዕኮ ለትውልድ ዓለም አቀፍ ቤተክርስቲያን የአፖስቶሊክ ሴንተርን መግለጫ ከአባታችን ከሐዋርያው ዘላለም ጋር ተያይዞ ከሳቸው ምርቃት ጋር ተያይዞ ያለንን መግለጫ እናቀርባለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዚደንት፣ የተልዕኮ ለትውልድ ዓለም አቀፍ ቤተ ክርስቲያን ራይ መስራችና መሪ ፕሬዚደንት ሐዋርያው ዘላለም ጌታቸው፣ አሁን ደግሞ በአዲሱ አጠራር ዶክተር ሐዋርያ ዘላለም ጌታቸው፣ እንኳን ለዚህ ለተከበረ ደስ ለሚያሰኝ ሁላችንንም ለሚያኮራ ድንቅ ቀን አደረሰ ማለት ፈልጋለሁ። ምናልባት አንዳንድ ሰው ይሄ ነገር አልበዛም ወይ ሊል ይችላል። መጽሐፍ ሲናገር ግን በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ላይ ሲናገር ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገስጿችሁን የሚገዟችሁን ታውቁ ዘንድ ስለ ሥራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ ይላል። ስለዚህ ደስ ያለው ሰው ከዚህ በላይ ያጨበጭባል። ስለዚህ ቀን ስናስብ አንዳንድ ሰው ድንገት ዝም ብሎ በቀጥታ ወደ ዶክትሬት የተመጣ ሊመስለው ይችላል። ነገር ግን የዛሬው በመሃላችን የምናከብረው ሚኒስትሪያል ዶክትሬት እግዚአብሔር በአባታችን ሕይወት ያስጀመረው እንዲሁ በቀላል የመጣ ሳይሆን የስድስት ዓመታት የትጋት ውጤት ነው። ያው አባታችን በባህሪው ብዙ ማስጮህ አያውቅም፣ ነገር ግን ስራው ራሱ ይጮሃል። ስለዚህ ባለፉት ዓመታት ከሄሪቴጅ ኦፍ ፌዝ ባይብል ኢንስቲትዩት በማስተርስ ያለፉትን 6 ዓመታት ሲያጠና ነበር። ከዛ በኋላ ነው ይህ የሚኒስትሪያል ዶክትሬት ወደ እጁ የገባው። ስለዚህ በጣም ደስ ብሎናል። በዚህ አጋጣሚ የተሰጠው የሚኒስትሪያል ዶክትሬት ብቻ ሳይሆን በእለቱ ምናልባት ቀጥታ የተከታተላችሁ አይታችኋል፣ አዋርድ ኦፍ ቤንችማርክ ኦፍ ኤክሰለንስ የሚል በኤክሰለንስ ቤንችማርክ መሆኑን የሚያሳይ አዋርድ። ይህ ማለት ቤንችማርክ ማለት በየትኛውም ከሚኒስትሪ ጋር በተያያዘ ማለት ነው። ለየትኛውም አገልጋይም ባለራእይም ለየትኛውም ሚኒስትሪ ሞዴል የሚሆን ነገር። ሃሌሉያ። በዚህ ትውልድ መካከል ምሳሌ ሆኖ አሳይቷል በሚል የተሰጠ አዋርድ ነው። እንግዲህ ዝም ብሎ የተገኘ አዋርድ አይደለም። 25 ዓመታት የተካሄደበት ጠንካራ ገድል የተጋደለበት ዛሬ የምናያቸው በኢትዮጵያም ከኢትዮጵያም ውጭ ያሉ ታላላቅ
የተልዕኮ ለትውልድ እንደዚሁም ሌሎች ሚኒስትሪዎች ተጽኖ በዛ የመጣ ውጤት ነው። ኢትዮጵያ ላለው እንቅስቃሴ እንደዚሁም ለኢንስቲትዩቱ ቤንችማርክ ቢባል ያንስበታል እንጂ አይበዛበትም። ስለዚህ ደግመን እኛም ለዛው ቅና እንሰጣለን። በነኚ በስድስት አመታት ውስጥ ላይ ባለፈበት በዚህ የዶክትሬት ጥናት ውስጥ ለዚህ እንዲበቃ ያደረገው ጥናት God is light በሚል ኤሪያ ላይ የሰራው ጥናት ነው። ይሄ ጥናት በአይነቱ በኢንስቲትዩቱ ለየት ያለ ጥናት ነው። ምክንያቱም ኢንስቲትዩቱ በዛ ደረጃና በዛ ልክ ጥናት ያቀረበ ሌላ በዛ ኢንስቲትዩት ታሪክ አልተገኘም። እና የሱን ጥናት ሲመለከቱ ዛሉት የሱ አማካሪ ዶክተር ሊን በመጀመሪያ ገና እንዳዩ ጥናቱን ማለት ነው ምንም ወድቅም አላረጉም። በዚህ ጉዳይ ላይ ምንም አስተያየት መስጠት አያስፈልግም። ለየት ያለ አቀራረብ ነው፣ ለየት ያለ እይታ ነው፣ ለየት ያለ መገለጥ ነው። ስለዚህ ይሄ ነገር ምንም ሳይነካ መገለጡን ጠብቆ መታተም ይገባዋል በሚል ኢንስቲትዩቱ መውቀና በመስጠት አሁን የሳቸው ይሄ ጥናት በመጽሐፍ መልክ ሊወጣ በዝግጅት ላይ ነው ያለው። ስለዚህ መጅግ በጣም ደስ ብሎናል። ደስታችሁን መግለጥ ትችላላችሁ። እሺ፣ ባልግን የሪሰርች ሜቶዱን የተከተለ ያንዳንዱ ፎርማት ተከትሎ የተሰራ ነው። ለየት የሚያደርገው ግን መገለጡ እዚሁ በዚሁ ትውልድ የተወለደ ስለሆነ ከአባታችን ከሐዋርያው የወጣ ነው። ለየት የሚያደርገው ያ ነው። ክብር ለኢየሱስ ይሁን። ምክንያቱም ላይትን በእግዚአብሔር አይደንቲቲ መልክ የገለጠ ሌላ አስተማሪ በዛ ኢንስቲትዩት ታሪክ ስላልተገኘ እኛም ደግሞ የተለወጥንበት የተነካንበት ህይወታችንን ዳይመንሽናችንን የቀየረ ትምህርት ነው God is light የሚለው። አሁን ደግሞ ለትውልድ በዚህ መልኩ በመቅረቡ እጅግ በጣም ደስ ብሎናል። ለአገራችንም አዲስ ታሪክ የጀመረ ነው ብዬ አምናለሁኝ። ስለዚህም ክብር ለእግዚአብሔር እንሰጣለን። በመጨረሻ የእንኳን አደረሰ መልእክታቸውን ያስተላለፉ የተልዕኮ ለትውልድ ኔትወርኮችን እነሱን እጠራለሁኝ። የሲኤምሲ ኔትወርክ ዋና መጋቢ፣ የብራዩ ኔትወርክ ዋና መጋቢ፣ የቤተል ኔትወርክ ዋና መጋቢ፣ የቢሾፍቱ ኔትወርክ ዋና መጋቢ፣ የነቀምቴና አከባቢው ኔትወርክ ዋና መጋቢ፣ ቴፒና አከባቢው ኔትወርክ፣ መቱና አከባቢው ኔትወርክ፣ በአዳማ ኔትወርክ አዳማ አከባቢ፣ ድሬዳዋ ኔትወርክ፣ አሰላ ኔትወርክ፣ ሐዋሳ ኔትወርክ፣ ወላይታ ሶዶ ኔትወርክ፣ ሆሳና ኔትወርክ፣ ዲላ አከባቢ ኔትወርክ፣ ሳውላ ኔትወርክ፣ ጅንካ ኔትወርክ፣ እንደዚሁም ደግሞ በዚህ የተልዕኮ ለትውልድ ዋና አስተዳደር እንደዚሁም የፋይናንስ ክፍል፣ ወንጌል ዲፓርትመንት፣ የማደራጀት ዲፓርትመንት፣ የምልጃ ዲፓርትመንት፣ እንደዚሁም ደግሞ የ7spirit ቲቪ ሁሉም እንኳን አደረሰ የሚል መልእክታቸውን አስተላልፈዋል። በዚህ አጋጣሚ እኛም እንደ ተልዕኮ ለትውልድ አፖስቶሊክ ሴንተር እንኳን አደረሰ።